ህብረተሰቡ በፍትህ ተቋማት ላይ ያለውን አመኔታ ለማሳደግ የፍትህ ትራንስፎርሜሽን እቅድ ተግባራትን በትኩረት እየሰራ መሆኑን የአማራ ክልል ፍትህ ቢሮ ገለጸ። የፍትህ ትራንስፎርሜሽን እቅዱ ተግባራዊ ሆኖ የፍትህ ጥራትና ተደራሽነትን ለማምጣት ሁሉም የድርሻው ሊወጣ ይገባልም ተብሏል። ማማነሽ ገና ተጨማሪ ዘገባ አላት። በፍትህ ተቋማት ላይ ያለውን አገልግሎት አሰጣጥ ቀልጣፋ፣ ተአማኒና ተደራሽ እንዲሆን የሶስት ዓመት የፍትህ ትራንስፎርሜሽን እቅድ ታቅዶ ተግባሩን ከጀመረ አንድ ዓመት አስቆጥሯል። በእቅዱ መሰረትም የአማራ ክልል ፍትህ ቢሮ የተለያዩ ተግባራትን ሰርቷል። ባህላዊ የሽምግልናና የዳኝነት ስርዓቶች ህጋዊ በሆነ መንገድ እውቅና እንዲያገኙ ዝግጅት ማጠናቀቅም ከተሰሩ ተግባራት መካከል መሆኑን የአማራ ክልል ፍትህ ቢሮ ምክትል ኃላፊ ዶክተር አያሌው አባተ ያነሳሉ። ማህበረሰባችን ውስጥ ያደጉ የበለጸጉ ተቋማት ነበሩ፣ የባህል ተቋማት። እነዚህን ተቋማት ህጋዊ በሆነ መንገድ የህገ መንግስት እውቅና አላቸው፣ ግን ህጋዊ በሆነ መንገድ ስታንዳርድ አወጠን ወይም ደግሞ መለኪያ አወጠን እውቅና ሰጠናቸው፣ ተግባራዊ እያደረግን አልነበረም፣ እንደ ዘመናዊ መንግስት ማለት ነው። ከዚህ አኳያ አሁን ለእነሱ እውቅና በመስጠት ማህበረሰቡ ጉዳዮቹን በተለይ አነሳነስ ያሉ ጉዳዮችን እዛው ላይ የሚጨርስበት ሁኔታ ላይ እንዲመቻች ያው የእውቅና ፕሮግራም ለመስጠት እቅድ አቅደን ነበረ። በእቅዱ መሰረትም ስታንዳርዱን ዴቨሎፕ አድርገን ጨርሰናል። ስለዚህ ይህንን የሚያጸድቀው አካል ስላለ ወደሚያጸድቀው አካል ለመላክ ዝግጅት ላይ ነው ያለ ነው። የፍትህ ተቋማትን በቴክኖሎጂ ዘርፉ ማዘመን ሌላኛው የፍትህ ትራንስፎርሜሽን እቅዱ አካል መሆኑንና ይህንን ተግባራዊ ለማድረግም ጅማሮች መኖራቸውን የፍትህ ቢሮ ምክትል ኃላፊ ዶክተር አያሌው ያብራራሉ። በቴክኖሎጂ ረገድ ምንድን ብንጠቀም ነው ዘመናዊ የሆነ የፍትህ አስተዳደር ልናሰፍን የምንችለው በክልሉ ላይ የሚለውን በዚህ ልክ ለይተን ፍኖተ ካርታው መነሻ አድርገን እንግዲህ ዘንድሮ የትግበራ ምዕራፍ ነው ማለት ነው። ስለዚህ የመጀመሪያ ዌብሳይቱን ደቨሎፕ እንዲደረግ እያደረግ ነው ማለት ነው። ዌብሳይቱ ኦልሬዲ ደቨሎፕ ተደርጓል። ዌብሳይቱን ደቨሎፕ ማድረግ ሳይሆን ዌብሳይቱን መጠቀም ነው ዋናው ነገር አስፈላጊ የሚሆነው። የወጡ ህጎች በቀጥታ እዚያ ላይ ማህበረሰቡ እንዲያገኛቸው፣ ለማህበረሰቡ ተደራሽ እንዲሆኑ የምናደርግበት ሁኔታ ይኖራል። ማንኛውም የፍትህ ቢሮ አሰራሮች በዜና መልክ የሚለቀቁት ነገሮች ሁሉ በኛው ዌብ ፔጅ ይለቀቃሉ። በወንጀልና በፍትሐ ብሔር አዳዲስ እሳቢዎችን ለመተግበርም የህግ ማሻሻያዎች ላይ እየተሰራ መሆኑንና ከፍትህ ተቋማት ጋር ያለውን ቅንጅታዊ ስራም በተጠናከረ ሁኔታ እንደሚቀጥል ምክትል ቢሮ ኃላፊው ገልጸዋል። የፍትህ ትራንስፎርሜሽን እቅዱ ተግባራዊ ሲደረግ በፍትህ ጥራትና ተደራሽነት ላይ አስተዋጽኦ የጎላ ነውም ብለዋል ምክትል ቢሮ ኃላፊው ዶክተር አያሌው። አንዱ ትልቅ ክፍተትም አድርገን የያዝነው የቅንጅታዊ አሰራሩ መላላት ስለነበር እሱን በሚያሳድግ መንገድ የማሻሻያ ስራዎች ሰርተናል። ያው ህዝቡ በፍትህ ተቋማት ላይና በፍትህ ስርዓቱ ላይ አመኔታ ይኖረዋል። እነዚህ ነገሮች ተሰርተው ከተጠናቀቁ አመኔታ ይኖረዋል። ሁለተኛው ደግሞ እጅግ በጣም ቀልጣፋና ውጤታማ የሆነ የፍትህ አስተዳደር ይኖራል። እጅግ በጣም ውጤታማ ቀልጣፋ የሆነ ምክንያቱም በቴክኖሎጂ ከታገዘ ውጤታማነቱም ቅልጥፍና ደረጃውም እንደዚሁ የሚጨምር ስለሚሆን ማለት ነው። ለፍትህ ትራንስፎርሜሽን እቅዱ ተግባራዊነት ሁሉም የድርሻው እንዲወጣም ተጠይቋል።